get a drum as a toy for Christmas. He was one of the greatest innovators. The note went right. Salam salam, Dennis Sterling, Zalam Linka Zul Education. በዛሬ ቪዲዮአችን እንዴት አድርገን የፋይል ሳይዞቻችንን እንዴት አድርገን በግማሽ ከግማሽ በላይም እንዴት አድርገን መቀነስ እንችላለን በሚል ቪዲዮ ተገናኝተናል። እስከመጨረሻው ድረስ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ላይክ ማድረግ፣ ሰብስክራይብ ማድረግ፣ ሼር ማድረግ ያስፈልጋል ብላችሁ ለምታስቡ ሰው ማለት ነው። ከዛ ደግሞ ፋሚሊ ለምሆን የደወል ምልክቷን ተጫናችሁ ከዛ በኋላ አዳዲስ ቪዲዮዎች ስሰራ አሁን ቶሎ ቶሎ ቪዲዮዎች ስለምለቅ አዳዲስ ቪዲዮዎች ስሰራ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ወደ ቪዲዮአችን ንግባ። ወደ ቪዲዮአችን ስንገባ ምንድነው እናደርገው? መጀመሪያ ሶፍትዌሩን ዳውንሎድ እናደርግና እንጀምራለን። ስለዚህ ሶፍትዌሩን ዳውንሎድ ለማድረግ የምትፈልጉትን እናንተ መጠቀምበትን ዌብ ብራውዘር ትከፍታላችሁ። እኔ ክሮም ከፍቻለሁ። ስለዚህ google.com hand break ብዬ ከዛ 1.0.7 የሚለውን version ነው ማወርደው ማለት ነው። ይሄኛው version ማታወርዱት ከሆነ ምን ይሆናል? ራይም ታይም ጫኑ ምናምን ይያለ ብጭኑለትም የ32 ቢቱንም 64 ቢቱንም ብጭኑለት ስለማይሰራ ይሄኛውን version እንከተለታለን ማለት ነው። ስለዚህ ይሄን version ባልከተለተና ዝም ቢሃንድ ብሬክ ቢሰርች ባረጋው ከዛ ዳውንሎድስ ቢገባ እዚህ ጋር አዩት version ስንት ነው? 1.4.2 ነው። ስለዚህ ይሄ version በጣም ነው የሚያስቸግረው አይሰራም ማለት ነው። ምንም ነገር ጫን የሚለውንም ነገር ብንጭነውለት እሺ ስለማይል ምን አረጋለሁ? እዚች ጋር እቺ version መክተታችሁ እንዳትረሱ። ከዛ ዳውንሎድ እዚህ ጋር ዳውንሎድ ምትልመታለች ክሊክ አረጋባታለሁ። ከዛ ይሄ versionው handbrake 1.0.7 የሁለቱም የ32ም የ64 ቢትም መጥቶልኛል። ከዛ ዳውንሎድ አደርጋለሁ ማለት ነው። ስለዚህ ዳውንሎድ አደርጋለሁ። እንደምታዩት እኔ አይዲም ነው ዳውንሎድ ላይ አይዲም ላይ ገብቷል። አይዲም ከሌለ ግን እናንተ ላይ ዳውንሎድ ካላረጋ አይዲም ላይ ምን ማድረግ እንችላለን? እዚህ ጋር ዝም ብለን ዳውንሎድ እናረጋውና ከታች ትመጣልኛለች። ስለዚህ ወይ ደግሞ እታች ማትመጣላችሁ ከሆነ እዚህ ዳውንሎድ ስምትለው ላይ ገብቼ እቺ 3 ነጥብ ነክታችሁ ዳውንሎድ ምትለው ነክቼ ማግኘት እችላለሁ ፋይሌ ማለት ነው። ስለዚህ አይዲም ደግሞ አይዲም ኖርማሊ ክራክ የተደረገ ምናምን የምትፈልጉ ከሆነ የከስር በኩል ዲስክሪፕሽን አስቀምጣላችኋለሁ የቴሌግራም ቻናሌ ማለት ነው። እዛስ ገብታችሁ በጣም ብዙ አይነት ሶፍትዌሮች ማግኘት ትችላላችሁ። ከዛ ብጭናችሁ ፈጠቀም ትችላላችሁ ማለት ነው። ከዛ ኦሬዲ አሁን ዳውንሎድ የተደረገ ነው። እዚህ ጋር እንደምታዩ 66 ደርሷል። ግን እኔ መጀመሪያውን ዳውንሎድ አድርስላረኩት አንጠብቀው ማለት ነው። ይሄውና እዚህ ጋር እናንተ ያው ይጨርሳላችሁ ሲም ይመጣል ኦፕን ልበለው yes ስላለ ኦሬዲ ኦኬ ብዬ የበፊቱ የጫንኩት እንዲጠፋ አረኩት። እናንተ ግን የጫናችሁት ስለማይኖር ባዶ ነው የሚሆነው። እንደዚህ ቀጥታ ኔክስት የምትለው ትመጣለች። አግሪ ኢንስታል ከዛ ፊኒሽ ልበለው ተጭኗል። ከዛ ስታርት ላይ ሂጄ ሃንድ ብሬክ የምትለዋን ከፍታታለሁ ማለት ነው። ጽፌ ሰርች አድርጌ ወደሞ ዊንዶውስ 7 ኮናችሁ ኦል ፕሮግራምስ እና ሜስ ይችላልላችሁ። ግን ሁሉም ሰርች በተን ስላለው ሰርች ማድረግ ትችላላችሁ። ወደሞ ዲስክቶፕ ላይ ምናምን ያስቀምጣላችሁ። እኔ አሁን ዲስክቶፔ አይከን እንዳይኖር ስለፈለኩ ምናምን ነው። ኖርማል በፋይል ኤክስፕሎረርም ገብቼ አክሰስ ማድረግ ይችላልው። ግን ሰርች ማድረጉ ያፈጥናል። ከዛ እዚህ ጋር ምን መጣልኝ ፎልደር ባች ስካን አለኝ። ኦፕን ፎልደር ዊዝ ዋን ኦር ሞር ፋይልስ አለ። እዚህ የሆነ ፎልደር ከአንድ በላይ ፋይሎች ካሉት በዚህ ከፍተዋለው ማለት ነው። እዚህኛው ደግሞ ኦፕን ሲንግል ቪዲዮ ፋይል አለኝ። እዚህ ይሄ የተለያዩ ፋይሎች ሌላ ከአንድ በላይ ያሉት ፋይሎች ካሉ ይሄን እንጠቀማለሁ። እኔ አሁን እንትና አሳንሼ ማሳያችሁ ቪዲዮ ስለሆነ እቺኛውን እጫናለሁ ቪዲዮ። ስለዚህ ይሄ ብራይት የሚለው የዊል ስሚዝ ፊልም ነው። ይሄንን ምን አደርገዋለሁ? ኦፕን ክሊክ አድርጌ ኦፕን ከዛ ይገባል ወደ ሃንድ ብሬክ ማለት ነው። ከዛ እንደምታዩት የተለያዩ አይነት እዚህ ጋር ሴቲንጎች አሉ። ስለዚህ መጀመሪያ የምናስተካክለው ሴቲንግ ምንድነው? እዚህ ጋር ኮንቴነር የምትለው MP4 የምትላለች። MKV የምትፈልግ ሆነ MKV ማድረግ ትችላለች። ግን MP4 ሞር ተመራጭ ነው። ከዛ በኋላ ይቺ ናት በጣም ወሳኝ እንት ነው ዌብ ኦፕቲማይዝ ትላለች። ስለዚህ ዌብ ኦፕቲማይዝ ማለት ለዌብ እንዲያሳንስ ማድረግ ነው። ስለዚህ አሁን ማሳነስ ስለሆነ ሳይዝ ምን ፈልገው ለዌብ ሲሆን
ብዙ ጊዜ ለምሳሌ ወይ ፌስቡክ ላይ ወይ ዩቲዩብ ላይ የሆነ ቪዲዮ አስተውላችሁት ከሆነ አፕሎድ ካረጋችሁት በኋላ መጀመሪያ የነበረው ሳይት ስልክ ሆኖ በኋላ ላይ ዳውንሎድ ስታደርጉት ግን ከነዛ ሳይቶች ላይ ምን ሆኖ ነው አንሶ ነው ፋይሉ የሚመጣው ማለት ነው። ስለዚህ ፋይል ኮምፕሬሽን ኮምፕረስድ ያረጋግላችኋል ፋይላችሁን እነሱ ራስ ሳይቶቹ ራስዎ ማለት ነው። ኖርማል እንተናቸው ላይ ሲጭኑት ሰርቨሮቻቸው ላይ ሲጭኑት ምንድነው የሚሆነው ማለት ነው? ፋይሉን ኮምፕረስ ዳርገው ነው የሚጭኑት ማለት ነው። ስለዚህ ተመልሳችሁ ዳውንሎድ ስታደርጉት ያነሰ ፋይል ነው የምታገኙት። ስለዚህ አሁንኛ ምንም አይነት ሳይቶች ሳንጠቀም የራሳችንን ፋይል ትልቅ የሆነ ፋይል ከግማሽ በታች ማሳነስ እንችላለን። ይሄን ነው ምን እያየን ያለ ነው ማለት ነው። ስለዚህ አሁን ዌብ ኦፕቲማይዝድ የምትለውን ክሊክ አረጋታለሁ። እዚህ ጋር እንደምታዩት ክሊክ፣ ከዛ በኋላ እዚህ ጋር ሄደና ፋይል ዴስቲኔሽን የምትለውን ብራውዝ ልና የት ጋር ዴስቲኔሽኑ እንዲቀመጥ ምፈልግበትን እነግረዋለሁ ማለት ነው። ስለዚህ ብሬቭ ነው ቢ ልበለው፣ ችግር የለም ብራይት። ከዛ ሴቭ አልኩት። ዋርኒንግ ዩ አር ራኒንግ ሎው ኦን ዲስክ ስፔስ፣ ሃንድ ብሬክ ዊል ኖት ቢ አብል ቱ ኮምፕሊት ዲስ ኮድ ኢፍ ዩ ራን አውት ኦፍ ስፔስ ይላል። ኦኬ አልኩት። በጣም ትልቅ የሆነ ይኑርህ ነው የሚለኝ ማለት ሳይዙ ስለማይታወቅ በኋላ ላይ ኮምፕረስድ ከሆነ በኋላ ብዙ ጂቢ የለህም ነው የሚለኝ፣ ግን በቂ ስለሆነ እኔ ስለማውቀው ዝም ብዬ ትቸዋለሁ ማለት ነው። ኦኬ ብየዋለሁ። በጣም ትንሽ ከሆነ ግን ያላችሁ የዲስክ ስፔስ ሳይዙ ምን ታደርጉታላችሁ? የሆነ ነገር ታጠፉለታላችሁ ማለት ነው። ከዛ እዚህ ጋ ፊልተርስ የምትላለች ምንም ማንነካም እነዚኞቹ ላይ ቪዲዮ የሚለው ላይ እዚህ ጋ ኮንስታንት ኳሊቲ የሚለው ላይ እንደምታዩት ያለው 22 ላይ ነው። ስለዚህ ከስር ስታነቡ ሰችት ቫሊዩ አር 80-20 ይላል ፎር ስታንዳርድ ዴፊኒሽን ሶርስ ኤን 20-23 ፎር ሃይ ዴፊኒሽን ሶርስ ይላል። ስለዚህ 20-23 ለሃይ ዴፊኒሽን ለምንለው ነው፣ ከ18-20 ደግሞ ኖርማል ስታንዳርድ የምንለው። ስለዚህ እኛ በስታንዳርድ እናደርገው ከ18-20 በሚለው 19 ላደርገው፣ ይቺ መቀነስ ነው 19። እዚህ ጋር ኤቪጂ ቢትሬት የምትለዋ የተለያየ ቁጥር 6000 ነው አሪፍ የሚባለው። እየቀነሳችሁት በሄዳችሁት ቁጥር ሳይዙን እየቀነሰ ይሄዳል፣ ግን ኳሊቲው ላይ ምን አፌክት ስለሚኖር ይሄ ምንነካው ነገር የለም። ሁለቱም ቲክ መሆናቸውን ቼክ አድርጎ ከዛ በኋላ 19 ነው ይሄኛው። ወደ አውዲዮ እንሄዳለን። አውዲዮ ላይ ምንም ነካው የለም፣ ሰብስታይትል ምንም አናረግም፣ ቻፕተር ሰምንለው ምንም አይነት ምንነካካው ነገር እዚህ ጋር የለም። ከዛ ልክ ስጨርስ ይሄን ያስተካከልኳቸውን ነገሮች ስጨርስ ምን አረጋለሁ? ሄድና አርቱ ኪው ምትለዋን ክሊክ አረጋለሁ ማለት ነው። አርቱ ኪው ምትለዋን ክሊክ አረጋለሁ። ከዛ መጨረሻ ላይ ስታርት ነው ማረገው። ስለዚህ ይሄኛው እንደምታዩ ሶርስ የሚለው 720 በ304 ነው ይለኛል። ስለዚህ የኳሊቲው 720 የሚባለው አይነት ኳሊቲ ነው ያለው ይሄ ሙቪ ማለት ነው። ከዛ አሁን ስታርት ለዋለሁ። ስታርት ስላው እዚህ ጋር እንደምታዩት ኢንኮዲንግ እዚህ ጋር ጀምሯል ማለት ነው። ይሄ ሲጨርስ ምን ይሆናል ማለት ነው? ፋይላችን ኮምፕረስድ ሆኖ እናገኘዋለን ማለት ነው። ስለዚህ እስከዛ ፋይላችን ስንት ነው የሚለውን እንየው፣ ሳይዙን ማለት ነው። እዚህ ጋር እንምጣና እንደምታዩት እዚህ ጋር ማለላችሁ ይኸው 1.38 ጂቢ ነው። ይኸው እዚህ ጋር ሳይዝ 1.38 ነው ማለት ነው። ስለዚህ 1.38 በምን ያክል ቀንሶ እናገኘዋለን የሚለው እናያለን። ከዛ ደግሞ ሌላ ምንድን ነው ኳሊቲ በቀነሰ ቁጥር ወይ ሳይዙም ይቀንሳል አይደል? ስለዚህ ኳሊቲውንም ቼክ ለማድረግ ሙቪውንም እናያ፣ ዝም ብለን ኳሊቲውን እናያለን። ድምፁ እናጥፈውና አሁን ኳሊቲውንም ብላችሁ እዩት። ይሄ ነው የፊልሙ ኳሊቲ። ይህን ይመስላል የፊልም ኳሊቲ። ከዛ መጨረሻ ላይ ደግሞ ይችኛው አውትፑት የምትመጣለን ደግሞ የእሷን ኳሊቲ ከዛኛው ጋር ኮምፔር እናደርጋለን ማለት ነው። ይሄ እስከዛ ኢንኮድ ያርግ፣ ሲጨርስ እንገናኛለን ማለት ነው። እሺ ተመልሰናል፣ ጨርሷል ማለት ነው። ሲጨርስ ተመለስም። ስለዚህ አውትፑት ፋይላችንን ሂደን እንየው ማለት ነው። ይኸውና እዚህ ገቢ የሚለው እዚህ እያንዳንዶቹን እስቲ እንከፍታቸውና ቼክ እናደርጋቸዋለን ኳሊቲው ማለት ነው።
እንደምታዩት ነው የዚህ ኳሊቲ። ከዛ ደግሞ ኮንቨርት ያደረግናትን ደግሞ ይህን ይመስላል ኮንቨርት ያደረግነው ደግሞ ማለት ነው። ከዛ ወደ ምናችን እንሂድ ደግሞ ወደ ሳይዛችን እንሂድ። ይሄኛው ቅድም እንዳልነው ነው 1.38 ጂቢ ነበረ እንደምታዩት 1.38 ጂቢ። ይሄን ደግሞ እናየው 522 ሜጋባይት ሆኗል ማለት ነው። 522 ሜጋባይት። ስለዚህ አሁን ስንት ማለት ነው? ኦልሞስት ከሃፍ በላይ ነው አይደል? የዚህ ምንድነው 1.3 ማለት 700 እንኳን ቢሆን ስንት ነው? 14 አይደል የሚሆነው 700 እና 700። ስለዚህ 65 ቢያንስ 650 ጂቢ ከዛም በላይ ኦልሞስት 700 ሜጋባይት ነበር መሆን የነበረበት ግማሽ እንኳን ቢሆን ማለት ነው። ግን አሁን እንደምናየው ይሄኛው 522 ሜጋባይት ነው። ስለዚህ ከግማሽ በላይ 700 ነበር ግማሽ መሆን የነበረበት ከግማሽ በታች ምን አድርጓል ማለት ነው? ሳይዙን ቀንሶልኛል ማለት ነው። ስለዚህ ይሄ ሶፍትዌር በጣም የሚገርም ሶፍትዌር ነው። ይሄን ይመስላል ቪዲዮአችን። እዚህ ድረስ ስላዳመጣችሁኝ አመሰግናለሁ። ላይክ ማድረግ፣ ሼር ማድረግ፣ ሰብስክራይብ ማድረግ፣ የደወል ምልክቷን መጫን እንዳትረሱ። በሚቀጥለው ቪዲዮ እንገናኝ። ቻው።